ተማሪዎች አሁን ደግሞ የምናየው ፐርሰንት ፕሮፊት የሚባለውን ሐሳብ ነው። እንግዲህ ይሄንን ያገኘነውን ትርፍ በፐርሰንት መልኩ ማስቀመጥ እንችላለን። ቀደም ካየነው ምሳሌ ላይ እንግዲህ ያወጣሁትን እንግዲህ አንድ ነጋዴ ነኝ እንበል እና አንድ ስክሪፕቶ ለመግዛት 10 ብር አወጣው። ይሄ ያወጣሁት 10 ብር ኮስት ፕራይስ ይባላል እና መደብሬ ውስጥ ደንበኞቼ ሲገዙኝ ደግሞ በ12 ብር ነው የሚገዙኝ፣ ወይም እኔ የምሸጥበት ዋጋ 12 ብር ነው። ይሄ 12 ብር ሴሊንግ ፕራይስ ይባላል። ሴሊንግ ፕራይስ እና ፐርሰንት ፕሮፊትን ማወቅ ከፈለግን ወይም የትርፍ ፐርሰንታችንን ማወቅ ከፈለግን ትርፋችን ሲካፈል ኮስት ፕራይሳችን፣ ማለትም ኮስት ፕራይስ ማለት የገዛንበት ወይም ያወጣነው ዋጋ፣ እዚህ ጋር ያወጣሁት ብያለሁ፣ ያወጣሁት ዋጋ ማለት ነው ይሄ ሲካፈል ያወጣሁት ዋጋ ሲባዛ በመቶ ከዛች ፐርሰንት የምትለዋን ምልክት ማስቀመጥ። እና መቼም ቢሆን መረሳት የሌለበት ነገር ምንድን ነው? ላዕሏ ወይም ዲኖሚኔተሯ ሁሌም ቢሆን እቺ ያወጣኋት ገንዘብ ናት፣ ኮስት ፕራይስ እቺኛዋ ማለት ነው። እቺን ስክሪፕቶ ስገዛት ያወጣኋት 10 ብር ናት። ሁሌም ቢሆን ኮስት ፕራይስ ዋናት ዲኖሚኔተር የምትሆነው ማለት ነው። ስለዚህ አሁን ስለ ላዕሉ ወይም ኒሞሬተሩ እናውራ። ፕሮፊቱ ወይም ትርፉ ምንድን ነው? ፕሮፊቱ ወይም ትርፉ ያው ሴሊንግ ፕራይስ ሲቀነስ ኮስት ፕራይስ ነው አይደለ? ሴሊንግ ፕራይስ ሲቀነስ ኮስት ፕራይስ ማለት የምሸጥበት ዋጋ ሲቀነስ ያወጣሁት ገንዘብ ወይም ያወጣሁት ዋጋ ማለት ነው። ስለዚህ ይሄንን የስክሪፕቶ ምሳሌን ተጠቅመን ፐርሰንት ፕሮፊቱን ለማግኘት እንሞክር። እንግዲህ ይሄ እኩል ይሆናል፣ በአረንጓዴ ላድርገው ለምሳሌ ይሄንን፣ ወይስ በቡኒ ላድርገው? እሺ፣ ሴሊንግ ፕራይሴ ስንት ነው? 12 ኮስት ፕራይሴ ወይም ደግሞ የገዛሁበት ዋጋ 10 ብር ከዛ ሲካፈል ምን አደርገዋለሁ? ኮስት ፕራይሴን እንደገና ኮስት ፕራይሴ ስንት ነው? 10 ብር 10 ከዛ ሲባዛ በመቶ ፐርሰንት አድርጌ ይህንን የፐርሰንት ፕሮፊቴን ላገኝ ይችላለሁ ማለት ነው። 12 ሲካፈል 10 2 ነው። 2 ሲካፈል 2 10ኛ ሲባዛ በመቶ ከዛ ይህንን በዚህ አጣፋና ሁለት ጊዜ አንድ ሁለት፣ ስለዚህ 20% ነው ፕሮፊቴ ማለት 20% ነው ፕሮፊት ፐርሰንቴጅ ወይም ፐርሰንት ፕሮፊቴ ብዬ ማውራት እችላለሁ ማለት ነው። እንግዲህ በንግድ ዓለም ሁሌም ትርፍ ሊኖር አይችልም። አንዳንዴ ኪሳራ ምንድን ነው ያልኩት ኪሳራ ሊኖር ይችላል እና እሱ ደግሞ ያው ፐርሰንት ሎስ ይባላል። በሰማያዊ ላድርገው percentage loss ወይም percent loss percentage loss ወይም percent loss ይባላል። ይሄ እንግዲህ loss ይሄ እንግዲህ ኪሳራው ማለት ነው። loss ኪሳራው ማለት ነው። አሁን እዚህ ላይ እንግዲህ በ10 ብር ከመሸጥ ይልቅ ማለት በ12 ብር ከመሸጥ ይልቅ በስንት ብር ላድርገው? በ8 ብር ሸጥኩት ልበል። በ8 ብር ነው የሸጥኩት ልበል እና በዚህ ጊዜ ፕሮፊቴ ሴሊንግ ፕራይስ ማይነስ ኮስት ፕራይስ ወይም ደግሞ ሴሊንግ ፕራይስ ሲቀነስ ኮስት ፕራይስ ባደርገው 8 ሲቀነስ 10 ሆኖ ኔጌቲቭ 2 ይመጣብኛል። እና ብዙ ጊዜ ፐርሰንት ሎስ ብለን ተናግረናል። ስለዚህ ኔጌቲቭ መሆን የለበትም ማለት መሆኑ ግዴታ አይደለም። ምክንያቱም ሎስ ብለን ስንናገር የሸጥንበት ዋጋ ከያወጣነው ዋጋ እንደሚያንስ ሰው ሁላ ስለሚገነዘብ ኔጌቲቭ መሆኑ አያስፈልገንም። ስለዚህ ምን እናደርጋለን? በዚህ ጊዜ ምን እናደርጋለን መሰላችሁ? በፊት ሴሊንግ ፕራይስ ማይነስ ኮስት ፕራይስ አይደል ያደረግነው? አሁን ደግሞ ኮስት ፕራይስ ማይነስ ሴሊንግ ፕራይስ እናደርጋለን። ለዋወጥ ነው ማለት ነው፣ የእነዚህን ቦታዎች ለዋወጥ ነው። ይሄንን ያደረግነውም ለምንድን ነው? ሎስ ስለሆነ ኮስት ፕራይሱ ከሴሊንግ ፕራይሱ ስለሚበልጥ ኔጌቲቭ ቁጥር እንዳይመጣብን ነው እንደዚህ ያደረግነው። ስለዚህ ኮስት ፕራይስ ሲቀነስ ሴሊንግ ፕራይስ አድርገን በምንድን ነው የምናካፍለው?
ታህቷ ወይም ዲኖሚኔተሯ መቼም ቢሆን አትቀየርም። ኮስት ፕራይስ ናት፣ ሁሌም ቢሆን ያወጣናት ገንዘብ ናት። ይህንን እቃ ለመሸጥ ስንል በመጀመሪያ መግዛት አለብን እና ያንን እቃ ለመግዛት ያወጣነውን ገንዘብ ነው ሁሌ ታህት የምናደርገው። ስለዚህ ዲኖሚኔተሬ ወይም ታህቴ ኮስት ፕራይስ ይሆንና ሲባዛ በመቶ ፐርሰንት አድርጌ ማወቅ እችላለሁ። ፐርሰንት ሎሴን ማለት ነው፣ ወይም ኪሳራዬን በፐርሰንት መልኩ ሲጻፍ ማለት ነው። እንግዲህ በዚህ ጊዜ ኮስት ፕራይስ ስንት ነበረ? 10 ብር ነበረ። እሱ አይቀየርም። አሁን በቡኒ ላድርገው፣ እሱ አይቀየርም። 10 ብር ነበረ። ሴሊንግ ፕራይስ ደግሞ 8 ብር ነው። ያው ኪሳራ ስለሆነ ያንሳል ከኮስት ፕራይሱ ማለት ነው። 10 ሲቀነስ 8 አደርግና ዲኖሚኔተሩ ወይም ላዕሉ ሁሌም 10 ብር ነው የሚሆነው። ማለቴ ያው ኮስት ፕራይሱ ነው የሚሆነው። ስለዚህ 10 አድርግና ከዛ 100% አድርገዋለሁ ማለት ነው። ይሄ ማለት ምን ማለት ነው? 10 ሲቀነስ 8 2 ይሆንና ከዛ አሁንም 20% ግን ይሄም 20% ይሄም 20% ነው። ግን ይሄኛው ቃላቱ በቃላቱ መሰረት ትርፍ መሆኑን ነግሮናል። ይሄም በቃላቱ መሰረት ደግሞ ሎስ መሆኑን ነግሮናል። ስለዚህ ይሄ ኪሳራ መሆኑን እንገነዘባለን ማለት ነው። 20% ኪሳራ። እንግዲህ እነዚህን ባናለዋወጣቸው ኖሮ -2 ይመጣና ያው -20 ይሆናል ማለት ነው። በዛ ሰዓት ያው በቃላቱ መሰረት ሎስ ስለተባለ ኔጌቲቭ አያስፈልገንም ብለን ነው። ስለዚህ ሎስ ተብሎ 20% ካለ ያው በ20% እንደከሰረ ነው የምናውቀው ይሄ ነጋዴ።